زي سامنت مدينة تشن ينبرو عندهم كمدينة تشن مالفو عقرات تشن لا يكتمو ينبرو يا هوليدو تو داج أكتر ويمي فيلم بالمويا مورغان فريمان لمن دي سابعنا إثيوبيا متى زرزرو تادسا دي سيزوتال وأنا مورغان فريمان متاسي بال فانتو ماندو يلا ماجنيت نبري مسلي وندمون لازم مسلي يم سو فيسبوك ولا يا فانتو ماندو ينا يا مورغان فريمان فوتو تشاورو يتلطفو نبرنا مورغان فريمان متو على ميلو نغرو سي تصافو راسو تساستاچو ندا مان فانتو ماندو ينا ايتاچو نا ميل نغرم نبر فانتو ماندو يجا دولكوني متا كو مورغان فريمان ا برازر نو زابچالو مجمريا بيت سكوچاچين يتايكنا كذا متالو بلاي نو ميل نغرو ستاسو نا እንግዲህ የመጣ የተባለው እነት ከፋንቱ ማንዱ ይጋ ታላቅ ወንድሙ ነው ሲባል ስለነበረ አሁን ደግሞ የመጣው በቃ ይሄ እንዴት ነው ወደፊት ለሜድ ወደ ዋላ ተንደርደር ይባል ይለ ያለፈ ታሪክህን ያለፈ ማንነትህን ፍለጋ አይነ ስሜት አለው የብልዝም ጅብታ ደግሞ ሰማን ስለዚህ ዲኤንኤን አሰርቶ ኢትዮጵያ ሆነ እናሰገኝ እስኪ ለምን መጣ እንዴት መጣ ሚለውን ከአጠቃላይ አብዲ ራዋ ጋር ደውያለሁ ኢኖቬሽን የተባለ የግል ድርጅት የህዝብ ግንኙነት ነው ስለዚህ ለጉዳዩ ቅርበት ስላለው እንዴት ነው ሞርጋን ፍሪማን አመጣጥ ሚለውን እንስማስኪ The sobriquet is it a sobriquet or is it just an adjective that I've been saddled with and particularly in Europe it's a favorite term in Europe is gravitas. I embody gravitas. Now, the real me does not embody gravitas. What they're not recognizing is how far my tongue is stuck up my cheek, you know. እንደምን አመሽ አብዲ? እናስተልኝ አለሁ ሲፉ። ሁሉ ነገር አማን ነው? አልሐምዱሊላህ ሁሉም ሰላም ነው። ሞርጋን ፍሪማን ወደ ደቡብ አካባቢ ታይቷል እነት ነው? እነት ነው እነት ነው። ለምን እንደ መጣው? እንግዲህ አመጣጡ ከግንቦት 7 እስከ ግንቦት 22 ቢመካ ኛንገቶም ሐመር ሙርሲ አካባቢ ዘ ስቶሪ ኦፍ አስ ዊዝ ሞርጋን ፍሪማን የሚል ናሽናል ጂኦግራፊ ላይ የሚሰራ ዶክመንተሪ እሱን ቀረጻ ለማካሄድ ነው ከአሜሪካ ነው እዚህ የገባው ዶክመንተሪ ነው እንጂ ሲሪየስ ፊልም አይደለም ማለት ነው አይደለም ዶክመንተሪ ነው ዘ ስቶሪ ኦፍ አስ ዊዝ ሞርጋን ፍሪማን ይላል የፋክቹዋል ፕሮዳክሽን ኤልኤልሲ የሚባል ካምፓኒ ነው ፕሮዲስ ሚያረጋው ምን ያህል ሰዎች ነው አብሮት የመጡት 17 ናቸው 15 አሜሪካውያን አንድ እንግሊዛዊና አንድ ኒውዚላንዳዊ ናቸው ምን ያህል ቆያሉ አሁን ወደ ደቡብ አካባቢ በቀረጻው እንግዲህ በአጠቃላይ የተያዘው ከ7 እስከ 22 ነው በመሃል ያው ቀረጻውን ጨርሰው እቃቸውን ባካርገው ምን የሚወጡበት ጊዜ ስላለ 15 ቀን 16 ቀን ቆዩ ይመስለኛል እኔ እንደሰማሁት ከሆነ እንደውም ደቡብ ላይ የሚከበር አንድ ትልቅ ዝግጅት አለ እሱም ላይ እንዲገኝ ሞርጋን ፍሪማን ለማድረግ ጥረት እያደረጋችሁ ነው የሚባል ነገር ሰምቻለሁ። አይቲቲ የሚል ትልቅ ኤግዚቢሽን ከሰኔ 25 እስከ ሰኔ 30 በደቡብ ክልል ዓለም አቀፍ ቱሪዝምና ትራቭል ኤግዚቢሽን የተዘጋጀው ከ40 በላይ የውጭ ሀገር ኢምባሲዎችን ኢንቫይት አድርገን የሀገራቸውን ባህልና ቱሪዝም ያስተዋውቁበታል። ኢትዮጵያ ውስጥ ያሉ ከ5 እስከ 1 ኮከብ ያላቸው ሆቴሎች ይሳተፋሉ። ትላልቅ የቱርና ትራቭል ካምፓኒዎችም በዚህ ኤግዚቢሽን ይካፈላሉ። ኢትዮጵያ ውስጥ ያሉ የባህልና ቱሪዝም ቢሮዎች ነባርና በቅርብ የተገኙ ቱሪዝም ሴክተሮችን ያስተዋውቃሉ። የተጣመረ ዓለም አቀፍ ትልቅ ኤግዚቢሽን ነው የምናዘጋጀው። በዚህ አጋጣሚ እሱን ካገኘነው ያዘጋጀነው ደብዳቤና ኢንቪቴሽን አለ ከቻለ ጊዜ ካለውና የሚመቸው ከሆነ እዚህ ውስጥ የመጣበት ክልል ውስጥ ስለሚዘጋጅ ኢንቫይት ለናረገው እኛ ዝግጅታችንን አጠናቀናል የካምፓኒያችንም ስም ኢኖቪዥን ኢቨንትስ ይባላል ሞርጋን ፍሪማን ለምንድን ነው ደቡብን አካባቢ የመረጠው ከስራው አንፃር አልገባኝም እንግዲህ ሁሉም ወደ ራሱ ስር ወደ ራሱ ግንብ የመመለስ የነፍስ ጥሪ አለ ያ ይመስለኛል እንግዲህ ይሄ ዶክመንተሪ ግጠኛ ነኝ ናሽናል ጂኦግራፊ ላይ ስለተላለፈ ሁላችንም ለማየት ጓጉተናል ምን እየቀረጹ እንደሆነ እና ምን እንደተቀረጸ ከሞርጋን ፍሪማን ታሪክ ጋር የሚገናኝ ነው የሚመስለኝ ግን ዝም ብያሳስብ ይመስላል አዎ እነሱ ነው በተረፈ እንግዲህ ደቡብ አካባቢ ነው ያላችሁት ደቡብ ከቱሪዝም አንፃር እንግዲህ እንቅስቃሴው ሞቅ ሞቅ እያለ ነው የሰነበት ጥያቄ ምን ማለት ትፈልጋለህ አቶ አብዲ ያው ሁሉም ኢትዮጵያዊ ያልተነካ ያልተዳሰሰ እጅግ በጣም ውብና ቆና ሰው ሰራሽ የቱሪዝም ዘርፎች ያሉበት ነው በጣም የበለጸገ ነው ነገር ግን ፕሮሞት አልተደረገም ትልቁ የኛም አላማ ይሄንን የተሳሰረ የቱሪዝም ዘርፍ
ከቱሪዝም እና ትራቭል ከሆቴሎች ጋር ከውጭ ጎብኚዎች ጋር ከኢትዮጵያውያን ጋር የተቋጠረ ነገር ለመስራት ነው እየተጋጀን ያለ ነው። በዚህ አጋጣሚ ሁሉም ኢትዮጵያዊ የውጭ ሀገር ዜጋም ከሰኔ 5 እስከ 30 በውቢቷ የደቡብ ዋና ከተማ ሐዋሳ ተገኝተው ይህን እንዲታደሙ ታዋቂ አርቲስቶችና ከውጭ ያሉ ኢትዮጵያውያን ሞዴሊስቶችን ጋብዘናል። ትልቅ ኤግዚቢሽን ነው እንዲጋበዙ እንዲታደሙ በዚህ አጋጣሚ ጥሪ ያደርጋለሁ። አብዲ ራዋ ከተደሰ ዲስካስ ላይ ከቆይታ ክለብ አመሰግናለሁ።